ስሜ ግርማ ሞገስ ይባላልሁኝ የምራፍ 13 የፋና ላምሩት ተወዳዳሪ ነኝ ሙዚቃ ጀመርኩት ልክ እንደማንኛውም ሰው አማተር ሆኜ ነው ያው የተለየ ነገር የለም ሁሉም ሰው እንደሚጀምሩ አጀማመር ነው ጀመርኩት በአም በሚቀጥለው ዙር ላይ በመወዳደርበት ሰዓት ላይ ድምጼ ከተመቻቸው ወይም ስራዬ ከቀረበ በጣም ቆንጆ ከሆነ በ8222 ላይ በኤስኤምኤስ በመላክ ድጋፋችሁን አድርጉልኝ የትምህርት ደረጃዬ 10 ፕላስ 1 ነው አመሰግናለሁ ፍቅረን ተመግበ ባ
ፍላነት ዘመን ሳገኝሽ ስተውታይ አንቹነሽ ግርማ ሞገሴን ሽወቴ ተልብ ማፈቅሽ ካንጀቲ እንደናት እንደናት ለኔ ስንደናቴ ከልብ እናመሰግናለን። ግሩም ነበረ ግርማ፣ ድንቅ ነበረ። እንደናት ብለ ግርማ ሞገስ የግርማ ተፈራን ከዛ መልሳ ግርማ ሞገሴ ነሽ ትላለ። በተዘዋሪ እኔ ነሽ ይያልከን ነው እኮ። እነት ነው እነት ነው። ከዚህ በፊት ዘች ሙዚቃ ይዘፈን ክላል ልጃለች ወይ ጋበሰ? አይ እንደዛ አይደለም። በጣም ቅልል አርጋን የሰራው በጣም የመድረክ ልምድ እንዳለ ያስታውቃል። እንዴት አገኘው መድረኩን? ያ ቆንጆ ነው። ከነኚህ የመስሩ ባንዶች ጋር መስራት ትልቅ ነገር ነው እና በጣም ደስ ይላል። ባንዶቹ ምርጥ ናቸው። አዎ ተመችቷል። በጣም እጅግ በጣም። አዎ ተወዳዳሪዎቹ እንዴት አገኛቸው? ያ አሪፍ ናቸው። ሁላቸውም ጎበዝ ልጆች ናቸው እና ብዙ ትጋት ይጠበቅብን። ምን እንጠብቅ? አይ እግዚአብሔር ያውቃል ሁሉንም ነገር። ያው እኛን እንደክማለን። በቀጣይ ሳምንታት በጣም ግሩም ግሩም የሆኑ ስራዎችን ይዘን እንደምትመጣ ተስፋ አለ። ምንም ጥርጥር የለውም። በጣም ምርጥ ነበር አቀራረቢ። ያው ነጥብ አንሰጥ ነገር። አመሰግናለሁ። ካምድልሽ እሺ።